የቦክስ ሲሰነዘር በጁጁሱ ቴክኒክ እንዴት ቆልፈዋል መቆልፈው አንገቱ ሲገብቼ ተጠምጥሜ እንዴት ቆልፈዋል ወይ ብለን ቴክኒክ ነው እናሳይ። ለምሳሌ ቦክስ በሚሰነዘር ቢሳት ና ስቴፕ ነው ቦክስ ሰነዘራ ሳብ እንዳደረኩት እጄ እንደዚህ ነው የሚገባው። አይታ እጄ እንደዚህ ይገባል እጄ እንደዚህ ይዞራል እንዴ ይዘው ሰው ሊወጣ ይችላል ወደዚህ ወደዛም ብሎ ሊወጣ ይችላል። ግን እኔ ምንድነው ማረገው አይውት እዚህ እንዳያስኩት ወዴት ነው መወስደው እተኛለሁ። እኔ ራሴ ተኛለሁ እተኛና እቆልፈዋለሁ እዚህ የስ እቆልፈዋለሁ። ከዛ በኋላ ወደዚህ እንዲያጋጭ እሰብረዋለሁ የስ ወይም ደግሞ ወደዚህ አምጥቼ እንደዚህ ጫን አንገቱ መስበር አንገቱ በሁለት እጄ ገፋ ማለት ነው ገፋ መስበር ወይ ማንገቱ በቆለፍ ነው ማለት ናስቲ ቴክኒክ በዚህ በኩልና ለክ እንደ ሰነዘረብኝ ና ስንዝል ለክ እንደ ሰነዘረ ይሄ ፓንቹን እንዲ አሽከርክረ እዚህ ነው ገበቶ እዚህ ከገባ በኋላ መውረድ ወደ ታች ወደ መሬት መውረድ ወደ መሬት ሶት ሊያስለቅቀኝ አይችልም ማለት እጅ ጥፍር አድርጓል ማንገቱ ከዛ እኔ ወርድ ያለው ይዟል ከዛ አንገቱ ገፋ ማለት እንደዚህ ማለት የት ጻጣ ይሆን ያው ነው ቴክኒክ ያው ነው ቴክኒክ። በዚህ ቴክኒክ ማንንም መቆለፍም መዝጋትም ይቻላል ማለት ነው። ይዶ ነው ያቶሾ።